ሪከርድ አደርጋለሁ። አሁን ከዚህ ቀጥለን ምንድነው የምናየው ብትሉ for each እና for loop የሚባል አለ። ምን ማለት ነው? መጀመሪያ እነዚህን ነገሮች መረዳት አለባችሁ። ምንድነው የሚለው? for each ነው የሚለው ስሙ ራሱ ማለት ነው። ይሄ ማለት ምን ማለት ነው? ለእያንዳንዱ እንደማለት ነው። yes ምንድነው የሚለው? for loop ነው የሚለው። ይሄ ደግሞ ምን ማለት ነው? አንድ ነገር ማሽከርከር ማለት ነው። ይሄ ሉፕ ይባላል። ኦኬ ከአንድ ሴንተር ላይ ይጀምራል። ከዛ በኋላ እንዲህ ያደረገ ስፌት እንደማለት ነው። ኦኬ እንዲህ ያደረገ መሄድ ወይም የመኪና ጎማ እንደሚሽከረከር ከሆነ ያ ምን ይባላል? ሉፕ ይባላል ማለት ነው። ናው ሁለት አይነት ሉፖች አሉ። አንደኛ ለምሳሌ 50 ተማሪዎች ኖረዋችሁ ለእያንዳንዱ ተማሪ ግሬድ ስጡ ልትባሉ ትችላላችሁ። ይሄ ማለት ምን ማለት ነው? for each የሚባለው እሱ ነው ማለት ነው። ኦኬ ምንድነው የምታደርጉት ማለት ነው? ለእያንዳንዱ ተማሪ ግሬድ ትሰጣላችሁ ማለት ነው። ሁለተኛው ደግሞ ምን ይባላል? for loop ይባላል። ለምሳሌ ከአንድ ጀምራችሁ እስከ 10 ድረስ ቁጠሩ ብትባሉ ሉፕ ነው የምታደርጉት። ለምሳሌ በደንብ አንደርስታንድ እንድታደርጉ ብዬ ሆፕፉሊ እናንተም ይሄ ዳታቤዝ አላችሁ ብዬ አስባለሁ። አድቬንቸር ወርክስ 2019 በጣም ጥሩ የሆነ ሳምፕል ዳታቤዝ አለው እዚህ ጋር ይሄ ማለት ነው። ይሄንን ጫኑት፣ በኦንላይን አለ። ሆፕፉሊ እናንተም ይኖራችኋል ብዬ አስባለሁ። ይሄ ለመለማመጃ እጅግ በጣም ጥሩ የሆነ ማይክሮሶፍት ፕሮቫይድ የሚያደርገው ዳታቤዝ ነው። እዚህ ውስጥ በጣም ጥሩ የሆኑ ሪከርዶች አሉ። ለምሳሌ አሁን ይሄን እዚህ ጋር ልምጣና በደንብ ይዩ። እዚህ መጥቼ ብዙ ጊዜ እንደውም በፎር እና በፎር ኢች ሉፕ ምሳሌ ሲሰጥ ይሄንን ነው እንደ ምሳሌ የሚወስዱት ብዙ ሰዎች ማለት ነው። እና ይሄንንም እኔ እሱን ተከትዬ ያሳያቸዋለሁ ማለት ነው። እዚህ ጋር እንደምታዩት ለምሳሌ ከስተመር አላችሁ። ይሄ እያንዳንዱ ከስተመር ቴሪቶሪ አይዲ አለው። ይሄ ማለት ምን ማለት ነው? ተማሪዎች ሪከርዶች አለ፣ የተማሪ ሪከርድ አለን። እያንዳንዱ ተማሪ ዲፓርትመንት አለው ማለት ነው። ዲፓርትመንት 1 ያሉ ተማሪዎች አሉ፣ 2 ላይ ያሉ ተማሪዎች፣ 3 ላይ ያሉ ተማሪዎች በየራሳቸው አንዳንድ ፋይል እንዲኖራቸው የምንፈልግ ለምሳሌ ዲፓርትመንት 1 ላይ ያሉ ተማሪዎች ሊስታቸው፣ 2 ላይ ያሉ ተማሪዎች ሊስታቸው እንዲኖረን ብንፈልግ፣ እንደዛ ለማድረግ ብንፈልግ እንዴት ነው ሉፕ የምናደርገው ብለን ስናስብ በዲፓርትመንታቸው እያልን ነው የምንጠራው ማለት ነው። ተመልከቱ። አሁን እዚህ ጋር ልምጣና select all from student ብለው በደንብ ይዩ። ከዛ በኋላ ወደ ከስተመሩ መለሳለሁ። ኦኬ እንደዚህ ባደርገው ምን ማለት ነው? ኦኬ you know what በእያንዳንዱ ዲፓርትመንት እስኪ ያሉ ተማሪዎችን አውጣልኝ ብባልና ለምሳሌ አሁን where ዲፓርትመንት አይዲው አንድ የሆኑትን እስኪ ያውጣልኝ ብለው ዲፓርትመንት አይዲ ያሉ ተማሪዎች እነዚህ ናቸው። ስለዚህ እነዚህን ወስጄ አንድ ፋይል ላይ፣ ዲፓርትመንት 2 ያሉትን ተማሪዎች ወስጄ ሁለተኛ ፋይል ላይ ምኑ እስካለቀ ድረስ ዲፓርትመንቱ ቁጥሩ እስካለቀ ድረስ ብባል እንዴት ነው ማደርገው የሚለውን የምናይበት ፎር ሉፕ ይባላል። ኦኬ ይሄ ምን ይባላል? ፎር ሉፕ ይባላል። ኦኬ አንዳንድ ጊዜ ደግሞ ምን ትባላላችሁ? ይነዋት የተማሪ ሪከርድ አለን፣ ቅድም ያሳየኋችሁ ፎልደር ማለት ነው። አሁን እዚህ ጋር ዴስቲኔሽን ላይ ብንመጣ ኦኬ ይሄ የተማሪ ሪከርድ አለን። ይሄን ላጥፋው፣ ተመልከቱ። ይሄንንም ላጥፋው። ስንት ሪከርድ አለን? 1 2 3 ሪከርድ አለን። ስለዚህ ምን ተባለን? ኦኬ ይነዋት አንድ በአንድ እስኪ እነዚህን ሉፕ እያደረክ ምን አድርግ ተባልኩኝ? ወደ ዳታቤዝ ሙቭ አድርግ ተባልኩ ማለት ነው። ከዚህ ትጀምራለህ። የመጀመሪያውን ሪከርድ፣ ሁለተኛውን ሪከርድ፣ ሶስተኛውን ሪከርድ ሉፕ እያደረክ ምን አድርግ ተባልኩ? ሙቭ አድርግ ተባልኩ። ያ ፎር ኢች ይባላል። ፎር ኢች ፋይል ማለት ነው። ኦኬ ፎር ሉፕ የሚባለው ግን መጀመሪያ ያላችሁ መጨረሻ ያላችሁ ኢንክሪመንት አለው። አያችሁ? ከ1 እስከ 10 ቁጠሩ ብትባሉ መጀመሪያችሁ 1 ነው፣ ከዛስ መጨረሻችሁ 10 ነው። ሉፕ የምታደርጉበት ኢንተርቫል ደግሞ ስንት ነው ማለት ነው? አንድ ነው ማለት ነው። therefore እንደዛ ያደረጋችሁ መቀጠል የምትችሉበት ኦፕሽን አላችሁ ማለት ነው። ይሄ ምን ይባላል? ፎር ሉፕ ይባላል። therefore the difference between for loop and for each loop ይሄ ነው ዲፈረንሱ ማለት ነው። ስለዚህ ፎር ካላችሁ መጀመሪያ ያላችሁ ኢንክሪመንት አለ፣ መጨረሻ አለ። ፎር ኢች ከተባለ ግን ያለው ኮሌክሽን ነው ማተር የሚያደርገው ማለት ነው። ለእያንዳንዱ ተማሪ ከተባላችሁ 10 ሊሆን ይችላል ያለው ተማሪ 20 ሊሆን ይችላል። that is called for each loop ይባላል ማለት ነው። now I will show you with example ማለት ነው። ይሄንን ኤግዛምፕል አንድ ባንድ እያሳየኋችሁ እመጣለሁ። ለምሳሌ በደንብ ይሁን እንግዲህ እዚህ ጋር ስቱደንት 1 ሚላለኝ፣ ስቱደንት 2 ሚላለኝ፣ ስቱደንት 3 ሚላለኝ። እነዚህን ኮፒ ላድርጋቸው ሁሉ ነው እና ላባዛቸው። ከዛ ትነግሩኛላችሁ ስንት እንዳለን። አሁን እዚህ ጋር ልምጣና ይሄንን ፎር ልበለው። በደንብ ይሁ ይሄንን ፎር አልኩት፣ ስቱደንት 4 የሚባል እዚህ ጋር ልምጣና ይሄንን ምን ልበለው? ስቱደንት 5 ልበለው። 5 ሪከርድ የሚላለኝ። ከዛስ ሶስተኛ እዚህ ጋር ልምጣና ይሄንን ምን ልበለው? 6 ልበለው ማለት ነው። here you go አሁን ስንት ሪከርድ አለኝ? 6 ሪከርድ አለኝ። ይሄ ሚሊየንስ ኦፍ እንትን ሪከርድ ሊኖራችሁ ይችላል። አሁን ግን ፎር ታይሚንግ 6 ሪከርድ አለኝ። እነዚህን 6 ሪከርድ አንድ በአንድ እየወሰድኩ ስኩዌል ሰርቨር ላይ መጻፍ ፈለኩ። ያንን ለመስራት ምንድነው የማደርገው? ፎር ኢች ሉፕ ክሬት አደርጋለሁ ማለት ነው። ስቴፖቹን ጽፌላችኋለሁ። ከቻልኩኝ ኖቱን ልክላችኋለሁ ዛሬ። እነዚህ ማለት ነው 14 ስቴፖች ናቸው ያሉት። በጣም ቀላል ነው። የመጀመሪያው you have to create for each container። ከዛስ you have to create files. we already have the files
ፋይሎችን አይታችኋል። ከዛስ we have to create two variables ፎልደሩን የትኛው ፎልደር እንደሆነና የትኛው ፋይል ኔም እንደሆነ የምናውቅበት ቫሪያብል ያስፈልገናል። ስለዚህ አሁን የፓራሜትር ቫሪያብል የሚባሉትን እናያለን ማለት ነው። ቅድም የጠየቃችሁ ሰዎች ይሄ ግልጽ ይሆንላቸዋል ማለት ነው። ከዛ በኋላስ የፎልደሩን ፎልደር ኔሙን እንነግረዋለን። ከዛ በኋላ ምን እናደርጋለን? ኮንቴነሩ ላይ ሄደን ኤክስፕሬሽን ጽፈን እንዴት ረን እንደምናደርግ አንድ በአንድ እያሳየኋችሁ እመጣለሁ ማለት ነው። እና ይሄ በጣም ኢምፖርታንት የሆነ ነው። በማንኛውም ኢንተርቪው ላይ ትጠየቃላችሁ። this is very serious። ስለዚህ ይህንን በደንብ ፎሎ ማድረግ ይኖርባቸዋል ማለት ነው። ማንኛውም በብዛት ኢንተርቪዎች ላይ በተለይ SSIS ኢንተርቪው ላይ ስለ ፎር እና ፎር ኢች ሉፕ በጣም ትጠየቃላችሁ ማለት ነው። ስለዚህ አሁን እያየን ያለ ነው ፎር ኢች ሉፕ ነው። የመጀመሪያው ምንድን ነው? we have to create a container። ስለዚህ ምን አደርጋለሁ? let me come here ይሄንን ምን ልበለው? ልዝጋው። ይሄንን የስ ልበለው FTP ስለሆነ እዚህ ጋር መጥቼ ራይት ክሊክ አደርጋለሁ። ኒው SSIS ፓኬጅ ክሬት አደርጋለሁ። እሺ ፋይል ነው ክሬት የሚያደርግልኝ። ራይት ክሊክ አደርጋለሁ። ማንን ነው የምትፈልገው ሲሉኝ ፎር ኢች ሉፕ ልበለው ኤግዛምፕል። አያችሁት? ይሄ ምንድነው የሚያደርግልኝ? ፎር ኢችን ሉፕ ሊያደርግልኝ ነው ማለት ነው። ናው የስ አልኩት። ኦኬ ሄር ዊ ጎ ፐርፌክት። ይሄ ምንድነው? ፎር ኢች ሉፕ ኤግዛምፕል የሚላልኝ ይመጣልኝ ማለት ነው። ሶ ዘ ፈርስት ቲንግ ምንድነው የማደርገው? እዚህ መጣና ይችን ፎር ኢች ሉፕ ኮንቴነር የምትለዋን ዳምፕ አደርጋለሁ በደንብ። ይሄ ማለት ምን ማለት ነው? ዳታ ሶርስ እዚህ ጋር መጥቼ ዳታ ፍሎ ታስክ ክሬት ሳደርግ እዚህ ውስጥ ነው ክሬት የማደርገው። ይሄ ማለት ምን ማለት ነው? ይሄ ነገር ረን የሚያደርገውና ዳታ ሶርሱና ዳታ ዴስቲኔሽኑን ፊክስ የሚያደርገው ይሄ ነገር እስካለቀ ድረስ ሉፕ ሊያደርግ ነው ማለት እኮ ነው። ስለዚህ ምን ላደርግ ነው የፈለግኩት? ከነዚህ ፋይሎች በደንብ ይሁ ከነዚህ ፋይሎች ውስጥ ያሉትን ዳታዎች በሙሉ ወስጄ SQL ሰርቨር ላይ መጫን ነው የፈለግኩት። ያንን ለማድረግ ደግሞ እዚህ ጋር መጥቼ ቫሪያብል ያስፈልገኛል ማለት ነው። therefore the previous question በዚህ ይመለሳል ማለት ነው። የመጀመሪያው ቫሪያብል ምን ያስፈልገኛል? ፎልደሩ የት እንዳለ ፎልደር ፓዝ ልበለ። ይሄን ፎልደር ፓዙ ምንድነው? ዳታ ታይፑ ስትሪንግ ነው። አሁን ቫሪያብል ማለት ምን ማለት ነው? ይሄ ፓራሜትር ቫሪያብል የሚባለው ምን ማለት ነው የሚለውን ኤክስፕሌን ላድርግላችሁ። ቫሪያብል ማለት ምን ማለት ነው? ቫልዩን እየሰጣችሁት የት ቦታ እንዳለ መያዣ ማለት ነው። ኮንቴነር ነው። ኮንቴነር ማለት ነው። ለምሳሌ ይሄ ቫሪያብል ይባላል። ውሃ ሲፈልግ ይይዛል፣ ኦሬንጅ ሲፈልግ ደግሞ ይይዛል ማለት ነው። እንደዛ የምናደርግበት ማለት ነው። ስለዚህ ይህንን ስፔሲፋይ እናደርጋለን፣ ስኮፑን እንነግረዋለን። ለምሳሌ ይህን ግሎባል ማድረግ እንችላለን ስሩ አውት ዲስ አፕሊኬሽን ረን እንዲያደርግ ማለት ነው። እኔ ግን ምን አደረኩት? ፓኬጁ ለፓኬጅ ዋን አያችሁት? ለፓኬጅ ዋን ይሄ ማለት ፓኬጅ ዋን ማለት ፓኬጅ ዋን ብሎ ነው እስካሁን ያወቀው፣ ግን በዚህ ፓኬጅ ላይ ብቻ ነው ስኮፑ እያለ እየነገረኝ ነው ማለት ነው። ኦኬ ይሄ ስኮፕ ማለት በዚህ ፓኬጅ ላይ ብቻ ነው ስኮፕ ያለው ማለት ነው። ያ ነው። ከዛ በኋላ እዚህ ጋር መጥቼ ቫልዩዋን ይሄ ፎልደር የተቀመጠበትን ቦታ ኮፒ አደርገዋለሁ። ኮንትሮል ሲ አደርጋለሁ ሴሌክት አድርጌ። ከዛስ እዚህ ጋር መጣና ፔስት እለዋለሁ ማለት ነው። አሁን የመጀመሪያውን ስቴፕ ጨረስኩ ማለት ነው። ዋት ዘ ኔክስት ስቴፕ? ዘ ኔክስት ስቴፕ ምንድነው የሚሆነው? ሁለተኛ ቫሪያብል ክሬት አደርጋለሁ። ፋይሎቹ እነማን ናቸው? ኦኬ ይሄም ደግሞ አንደኛው ነው ማለት ነው። ስለዚህ ምን እለዋለሁ? ፋይል ኔም ይባል። ሁለት ነው የፈጠርኩት። እቺኛዋ ምን ልበላት? እዚች መጣና ስትሪንግ ላታለሁ ማለት ነው። ፐርፌክት ይሄን ጨረስኩ። therefore ወደዚህ ልምጣና ላሳያችሁ ምን አደረኩ ማለት ነው። I created two variables the folder name and the file name። ምክንያቱም እያንዳንዱ ፋይል ኔም እየያዘ ረን ማድረግ አለበት። አንዱን ፋይል ኔም ሲጨርስ ሁለተኛውን፣ ሶስተኛውን፣ አራተኛውን እንዲያደርግልኝ ማለት ነው። ኦኬ then ምን አደርጋለሁ? ምንድነው የሚለኝ? double click on the container and select expression ይለኛል። ኮንቴነሩን ደብል ክሊክ አድርገህ ኤክስፕሬሽኑን ሴሌክት አድርግ ነው የሚለኝ። I double click this container በደንብ እዩ። ረን የምናደርገው ኢተሬት የምናደርገው ምንድነው? በደንብ እንድትረዱልኝ የሚፈልገው እዚህ ልምጣና ተመልከቱ። ጀነራል የሚለው ስሙ ነው። ተመልከቱ። ይሄ ለምሳሌ ሉፕ ፋይልስ አያችሁት? ሉፕ ስቱደንት ፋይልስ ልለው እችላለሁ። ምንም ችግር የለውም። ይሄ ስሙ ነው ማለት ነው። ኦኬ ግልጽ ነው። ዲስክሪፕሽኑን የፈለጋችሁትን ዲስክሪፕሽን መጻፍ ትችላላችሁ። ሌላ ጊዜ ሰው መጥቶ ምንድነው የሚሰራው የሚለውን የሚያውቅብን ማለት ነው። ከዛ ኮሌክሽን የሚለው ላይ እንመጣና ይቺ ላይ መተን this is the most important thing ምንድነው? አይተሬት የምናደርገው ፋይል ነው። ፋይል እየከፈትን ነው የምንሰራው። ስለዚህ እዚህ ጋር እንመጣና ብዙ አይነት ሉፕ ፎር ኢች ታይፖች አሉ። ከነዚህ ውስጥ ምን የሚለውን እንመርጣለን? ፋይል ኢኑመሬተር የሚለውን እንመርጣለን። ፋይሉን ነው ኢኑመሬት የሚያደርግልን። አያችሁት? ግልጽ ነው። ይሄ አለን ማለት ነው። ከዛ በኋላስ ምን እናደርጋለን? በደንብ እዩ። ከዛ ይሄንን ጨረስን። እንምጣ። ይሄው ምን አልኩት? double click the container and select expression and then select collection, select for each expression for the file, then select expression and attach folder path። አያችሁት? ይሄ ደግሞ ምን እንደሆነ በደንብ እዩ። ፎልደር ፓዙን አታች ማድረግ አለብን። የምታስታውሱ ከሆነ ፎልደር ፓዙ ማለት ፎልደር ፓዝ ብዬ እዚህ ጋር የሰጠሁት ቫሪያብል ማለት ነው። ስለዚህ ምን አደርጋለሁ? እዩ እቺን ነገር መጣና ክሊክ አረጋታለሁ። ከዛስ ቫሪያብል አለኝ የምታስታውሱ ከሆነ ፎልደር ዳይሬክተሪ የሚለው ጋር ሄደ የምታመጣልኝ ይሄንን ፎልደር ፓዝ ነው አልኩት።
አያችሁ ድራግ ኤንድ ድሮፕ ነው የምታደርጉት። ይችኛዋ ስቴፕዋን በደንብ እንድትከታተሉ ሪሊዝ አደርግላችኋለሁ። ምንድነው ያደረኩት? ኦኬ ዩ ኖ ዋት ሂድና ከዚህ ፎልደር ላይ አምጥተህ ይሄንን ፎልደር ፓዙን ንገረኝ እያልኩት ነው ማለት ነው። ዴርፎር እዚህ ጋር ተመልከቱ። ይሄ ኤክስፕሬሽን ምንድነው ያደረገልኝ ብትሉ ዳይሬክተሪ ኔሙን ፎልደር ፓዝ የሚባለውን ቫሪያብል ዲክሌር ያደረኩትን ያዝ ብየዋለሁ። ይሄ ማለት ደግሞ ይሄ ማለት ነው። ኦኬ ጉድ። ይሄንን ጨረስኩ። ከዛስ ይሄንን ከጨረስኩ በኋላ ምን አድርግ ነው የሚለኝ? ተመልከቱ። select expression folder path and then click on variable mapping and attach the file path ይለኛል። ፋይል ፓዙን አታች አድርግ ነው የሚለኝ። ተመልከቱ ምን እንደማደርግ። እዚህ ጋር መጣለሁ። variable mapping የሚለውን ክሊክ ታደርግና ይለኛል። እዚህ ጋር መተህ አለኝ ማንኛውን ነው የምፈልገው አለኝ። variable pathን አልኩት። ኢንዴክሱ ከዜሮ ይጀምር ወይ ነው የሚለኝ። yes ስለዋለሁ። ኦኬ ከዛስ እመለሳለሁ ወደዚህ። ተመልከቱ። ኦኬ ከዛስ select name extension select the mapping and attach the file path። ከዛስ select name and extension radio button. this is very important። ምንድነው ያደረኩላችሁ? እዚህ ጋር ትመጣላችሁ። እቺ ሬዲዮ በተዋን መጻፍ አለባችሁ። ምን እንዲያደርግ ማለት ነው? ስሙንና ኤክስቴንሽኑን የፋይል ስሙን CSV ፋይል ምናምን ብሎ እንዲጽፍላችሁ ማለት ነው። አለበለዚያ ፉሊ ኳሊፋይድ ኔሙን አይደለም የምፈልገው። ይሄን አደረኩኝ። ዴን ምን አድርግ ነው የሚለኝ? ኦኬ በል ነው የሚለኝ። ሄር ይገው ይሄው ይሄንን add source and destination then select the ይሄንን ከጨረስኩ በኋላ ምን አድርግ ነው የሚለኝ? destination path ክሬት ማድረግ አለብኝ ማለት ነው። therefore data flow task የሚል መጣለው። በደንብ ይዩ። ሄር ይገው ደብል ክሊክ ላድርገው። ሶርስ ምንድነው? ፍላት ፋይል ነው። እዚህ ጋር ልምጣና ሶርሱ ፍላት ፋይል አልኩት። በደንብ ይዩ። ይሄው ምን አለኝ? in the source select right click the source and then select properties ነው የሚለኝ። መጀመሪያ ሶርሱን ዲፋይን ላድርግለት። ተመልከቱ። ደብል ክሊክ አደርገዋለሁ። ከዛስ እቺን ክሊክ አደርጋታለሁ። ለምን መሰላችሁ? ሶርሱን አንደኛውን ፋይል ራንደምሊ መውሰድ ትችላላችሁ። ለምን? ኮለመን ኔሞቹን ለማግኘት ማለት ነው። እዚህ ጋር ልምጣ። ብራውዝ አረኩት። የት ጋር ነው የምፈልገው? የትኛውን ነው የምፈልገው ሲለኝ CSV ፋይሉን አልኩት። አንደኛውን ልውሰደው። ለምን? ኮለመን ኔሞቹን ለማግኘት። አያችሁት? ኮለመን ኔሞቹን አገኘው። ከዛስ ኦኬ አልኩት። ከዛስ ኮለመን ኔሙን አየው። ፐርፌክት ጨረስኩ። ከዛ ለዚህ በደንብ ይው ለዚህ ይሄ ነው ኮኔክሽን ስትሪንጉ። ስለዚህ እቺን ራይት ክሊክ አረጋትና ፕሮፐርቲ አድርግ ነው የሚለኝ። ተመልከቱ። ራይት ክሊክ ፕሮፐርቲ አድርግ ነው የሚለኝ። ራይት ክሊክ ኦን ዘ ሶርስ ኤንድ ሴሌክት ፕሮፐርቲስ ይለኛል። ዜን ምን አደርጋለሁ? ሴሌክት ኤክስፕሬሽን ዜን ኮኔክሽን ስትሪንግ የሚለውን ትመርጣለህ ነው የሚለኝ። this is very important። ይሄ በጣም ኢምፖርታንት ነው። ተመልከቱ። እዚህ ኤክስፕሬሽን ላይ መጣው። ራይት ክሊክ አረኩት። ይችን ሶርሷን ማለት ነው ኮኔክሽኗን ፕሮፐርቲ ላይ መጣው። ኤክስፕሬሽን መጣው። ጉድ። እዚህ ጋር ከመጣው በኋላ ምን አድርግ ነው የሚለኝ? ኦኬ ኮኔክሽን ስትሪንግ የሚላለ ኮኔክሽን ስትሪንግ የሚላለ እቺን ክሊክ አድርግ ነው የሚለኝ። አሁን ምን ላደርግ ነው? ፋይል ኔሙን በሙሉ እንዲያመጣልኝ ነው የፈለኩት ማለት ነው። በደንብ ይሁ አንደርስታንድ አድርጉ። አሁን ይሄ ፋይል ኔም ሲጻፍ እንዴት ተደርጎ ነው የሚጻፈው? ተመልከቱ። ይሄ ስቱደንት ዋን ማለት እዚህ ጋር ኖትፓድ ልትፈትላችሁና ላሳያችሁ በደንብ አንደርስታንድ ታደርጉልኝ። ኦኬ ይሄ ስቱደንት ዋን ማለት ማለት ነው ብትባሉ ይሄ ሙሉ አያችሁት። ከዛስ እቺን ነገር እንዲላ አድርጋት ተለቅ ትበላችሁ እንድትታያችሁ ስላሽ ልበለው። ዜን ስቱደንት ዋን ዳት CSV ፋይል ማለት ነው። ሶሪ ይጻፍኩ አይደለም። ስቱደንት ዋን ዳት CSV ማለት ነው። አያችሁት? ይሄ ማለት የመጀመሪያው ነው። ሁለተኛውስ ምንድነው ብትባሉ ሁለተኛው ደግሞ ምን ይሆናል ማለት ነው? እንደዚህ ይሆናል ማለት ነው። የሚለያዩት በምን ብቻ ነው? ሁለተኛው ይች ነች፣ ሶስተኛው ይች ነች፣ አራተኛው ይች ነች። አያችኋት? አምስተኛው ይች ነች ማለት ነው። ግልጽ ነው። እንዲህ እያደረገ ነው የሚመጣው ማለት ነው። ስለዚህ ከዚህኛው ይጀምራል፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያለ ይቀጥላል ማለት ነው። ስለዚህ ምንድነው ማለት ነው? ይሄ ማለት ፎልደር ፓዙ ነው ብዬ ቅድም ነግሬዋለሁ። በደንብ ይሁ። ይሄ ማለት ደግሞ ፋይል ፓዙ ነው ብዬ ነግሬዋለሁ ቅድም። ስለዚህ ኮኔክሽን ስትሪንግ ላይ መጣና እዚህ ጋር ኮኔክሽን ላይ መጥቼ ምን አደርጋለሁ ማለት ነው? ቫሪያብሉ ላይ መጥቼ ዩ ኖ ዋት ፎልደር ስሙ ሲደመር በደንብ ይሁ። ከዛስ ስላሽ ያስፈልገኛል። አንድ ስላሽ ብቻ ማድረግ ስለማልችል ደብል ስላሽ አደርገዋለሁ። ለምን? አንድ ስላሽ ማለት ኢረር ስለሚያመጣ ማለት ነው። ሲ ሻርፕ ራሱን የቻለ ሚኒንግ ስላለው። ከዛስ ፋይል ኔሙ ነው ብዬ እየነገርኩት ነው ማለት ነው። ተመልከቱ። ፋይል ኔሙና ይሄን ፓዙን ነገርኩት ማለት ነው። ምን እያደረግኩ ነው ማለት ነው? ዩዘር ፋይል ኔሙና ፎልደር ፓዙ የዚህ የኮኔክሽን ስትሪንጉ ስም ነው እያልኩ እየነገርኩት ነው ማለት ነው። ኦኬ አልኩት። ከዛስ ኦኬ አልኩት። ተመልከቱ። ይሄ ምን ያደርጋል ማለት ነው? አሁን እዚህ ፖይንት ምን አደረገልኝ? በደንብ ይሁ። ምን እንዳደረኩኝ በደንብ እንድታስታውሱ ፈልጋለሁ። ምን አደረኩኝ? ኔሙንና ኤክስቴንሽን በተኑን ቅድም ክሊክ አድርጌያለሁ። ሶርሱን ሄጄ ራይት ክሊክ አደረኩኝ። ከዛ ኮኔክሽን ስትሪንጉና ከዛ በኋላ ምን አድርግልኝ ነው ያልኩት? ይችን ነገር ይችን ፓዝ አምጣልኝ ብዬ እየነገርኩት ነው ማለት ነው። አመጣልኝ። ሄሪጋው። ከዛስ ደስቲኔሽኑን ነግረውና ረን አረጋለሁ ማለት ነው። ዛሴ ናው ለሚ ብሪንግ OLEDB ዳት ደስቲኔሽን የማለት SQL ሰርቨር ማለት ነው።
ኦኤልዲቢ ላይ እመጣለሁ። ከዛስ ይህንን አመጣሁኝ። እዚህ ልምጣ። ምን ላድርግልህ ይለኛል። ኮኔክሽን መጀመሪያ ኮኔክት አደርገዋለሁ። የትኛው ጋር ነው የምፈልገው ይለኛል። ኤስኤምኤስ አንደርስኮር ኒው ነው አልኩት። ኦኬ አለዋለሁ። ከዛስ እዚህ ጋር መጥቼ ኒው ለዋለሁ። ኦኬ ቴልሚ ስሙ ማን ይሁንልህ ይለኛል። ኦኬ ይህንም አለ በለው አንደርስኮር ኦር ስቱደንት ዳታ ሙቭ ፍሮም ሲኤስቪ። ስሙ ረዘም ያለ ነው እንግዲህ። ኦኬ አልኩት። ከዛስ ማፒንግ የሚለውን ሌየው አያችሁት እንዴት እንዳደረገልኝ። ኦኬ ለዋለሁ ማለት ነው። ደን ናው ምን ያደርጋል ብላችሁ ታስባላችሁ? ተመልከቱ። ይሄ ነገር ምን ያደርጋል? አንድ በአንድ ሪከርዱን ሙቭ እያደረገ ረን ላደረገው ነው። ሙቭ እያደረገ ምን ያደርጋል? በቫሪያብሉ መሰረት ረን ያደርጋል ማለት ነው። እንግዲህ የሆነ ቦታ ላይ ካልተሳሳትን በስተቀር ከተሳሳትንም ስቴፖቹን ስለመለክላችሁ እናንተ መድገም ትችላላችሁ። አንደርስታንድ 105 እያለ ስለዚህ ስንት ፋይሎች ናቸው ያሉን? በደንብ ይሁ ስንት ፋይል ነው ያለን? ለሚሲ how many files do I have? 6 ሲባዛ በ105 ማለት ነው። ስለዚህ ካልኩሌተር ላይ እንምጣ። 6 ሲባዛ በ105 ሪከርድ ሙቭ ማድረግ አለበት። 630 ሪከርድ ማየት አለብን። የት ስንመጣ? ስኩዌር ሰርቨር ላይ ስንመጣ ማን የሚለውን ቴብል ቼክ ስናደርግ ይህን ቅድም የፈጠርኩትን ቴብል ማለት ነው። የትኛውን ቴብል? ለሚሲ እዚህ ጋር መጥቼ ማን የሚባል ቴብል ፍጠር ብየዋለሁ። ደብል ክሊክ ላድርገ ይሄንን። ሄር ዩ ጎ ስቱደንት ዳታ ሙቭ ፍሮም ሲኤስቪ የሚባለውን ቴብል ክሬን ሴሌክት ስለው 600 ምናምን ሪከርድ መምጣት አለብን ማለት ነው። ስለዚህ ምን አደርገዋለሁ? ፈርስት ለሚ ሚኒማይዝ ዲስ ጋይ ዌር ኢዝ ኤስኤምኤስ ኒው ዲስ ኢዝ ሂር። ሪፍሬሽ ላድርገው መጀመሪያ። የት ነው ስቱደንት ዳታ ሙቭ? ይሄው እዚህ ጋር መጥቶልኛል ኦልሬዲ። ሴሌክት ኦል ፍሮም እዚህ ስቱደንት ብለው ምን ያደርጋል ማለት ነው? ስንት ሪከርድ ነው ኤክስፔክት የምታደርጉት? 630 ሪከርድ ማለት ነው። that is called for each loop. For each file it is looping again and again and pulling data from CSV file and dumping it to Microsoft SQL